ሰላም ሰላም ውድ የሳ ዩቲዩብ ቤተሰቦች እንዴት ናችሁ? በያላችሁበት ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ አድርጋለሁ። የተለያዩ መረጃዎችን ይዤ መጥቻለሁ። በድጋሚ የኤርፖርት ቀረጥ እንዴት ነው፣ ሰዎች እየሰሩ ነው ወይ የሚለውን ለማጣራት ሞክረናል። እየሰሩ ያሉ ሰዎች አሉ፣ እንዴት ነው እሱን ነግራችኋለሁ። ከዛ ውጪ ደግሞ ስጋና የተለያዩ የጥራጥሬ ምርቶችን እንዲሁም ደግሞ አትክልቶችን ወደ ዱባይ መላክ የምትፈልጉ ሰዎች በተለይ አትክልት እሱን መረጃ ነግራችኋለሁ። ከዛ ውጭ የደብረ ማርቆስ ኤርፖርት ሁኔታ ምንድን ነው፣ አዲስ መረጃ አለ፣ እሱን ነግራችኋለሁ። አብራችሁኝ ነው። ቢዝነስ ላይ፣ ጉዞ ላይ፣ ቪዛ ላይ ነው የምንሰራው። የዓለም አቀፍ መረጃም ላይ እንደዚሁ ዝርዝር መረጃውን ልንገራችሁ። እንግዲህ ኤርፖርትን በተመለከተ የተለያዩ መረጃዎችን እስካሁን ድረስ ስናጣራ ነበር። የተለያዩ አካባቢ ጉዞ የሚያደርጉ ሰዎች ተመልሰው እንደገና ወደ ኢትዮጵያ የሚመጡ የሚመላለሱ ሰዎች እንዳሉ ለማየት ችለናል። እስካሁን ድረስ ባለው የቀረጥ ሁኔታ ምንም የተነሳ ነገር የለም። እስካሁን ድረስ ቀረጥ አለ። አሁንም በከፍተኛ ሁኔታ ሰዎች እየተቀረጡ ነው ያሉት። ዱባይም ቢሄዱ የተለያዩ አካባቢዎችም ቢሄዱ እንደ ድሮው ከዚያ በፊት እንደነገርናችሁ መረጃ ተመሳሳይ ነው። ነገር ግን በዚህ ሁኔታ ውስጥ ግን የሚሰሩ ሰዎች አሉ፣ ቀረጡን ካልኩሌት እያደረጉ ከዛ ጋር ትርፋማ የሚያደርጋቸውን እቃ እየመረጡ የሚሰሩ ሰዎች አሉ። ከዛ ውጪ ደግሞ እቃ የሚልኩም ሰዎች አሉ። ሰዎች የተቀረጡ እቃ ይዘው እንደሚመጡ ለማየት ችለናል። እነዚህም እቃዎች እንግዲህ በጣም ተቀርጠውም የሚያዋጣቸው ሲሆን ነው እንግዲህ ከፍለው በሻንጣ እያስመጡ ያሉት። ከዱባይም ከተለያዩ አካባቢዎችም ይልካሉ፣ እንዲሁም ደግሞ ራሳቸውም ሲመጡ ይዘው ይመጣሉ ማለት ነው። ከዚህ በፊት በነበረው አሰራር ሰዎች ሁለት ጊዜ ከተቀረጡ በኋላ በሶስተኛው ስርዓት ነው የሚጠብቃቸው። መንግስት የጥቁር ገበያውን ለማዳከም በሚል የጥቁር ገበያው የተስፋፋ ስለተቸገረ፣ እንዲሁም ደግሞ ከዚህ ከቢዝነስ ጋር በተገናኘ ህገወጥ ንግድ ተስፋፋ በሚልም ነው ይህንን ጉዳይ ካስቆመ ረጅም ጊዜ የወሰደው። ቢያንስ ወደ አንድ አመት አካባቢ ደርሷል ማለት ነው። አሁን ላይ እንቅስቃሴ ከቆመ ከዛም በላይ እየሆነ ነው ያለው። የተለያዩ አካባቢዎች ግን እንደነገርኳችሁ ሰዎች በተለያዩ ሰዎች እቃ ይልካሉ። የሚቀረጡም ተቀርጠው እያስገቡ ለመጀመሪያ ጊዜ የሆናቸውም በመጀመሪያ እየታለፈ እንዲሁም ደግሞ ሌሎችም ደግሞ ቀለል ያሉ እቃዎችን ይዘው የሚመጡ ሰዎች አሉ። እንግዲህ አዲስ መረጃ ይሄ ነው። ሰዎች እየተቀረጡም እየሰሩ እንዳሉ ለማየት ችለናል። መረጃውን እንግዲህ ሳይቱ ከተለያዩ ሰዎች ለማጣራት ሞክረናል ማለት ነው። ከዛ ውጪ ዛሬ ይዘን የመጣነው መረጃ የተለያዩ አትክልቶችን እንዲሁም ደግሞ ስጋ ምርት ላይ መስራት የምትፈልጉ ሰዎች በጣም አዋጪ ነው ተብሏል። ይህም እንግዲህ ዛሬ የወጣው መረጃ እንደሚያሳየው ከሆነ የስጋ ምርቶች ላይ እና የተለያዩ ዘርፎች ላይ ሰዎች በተለይ ወደ ዱባይ፣ ወደ ተለያዩ አረብ ሀገራት ኢትዮጵያ ስጋ ኤክስፖርት ታደርጋለች። ከዛ ጋር ተያይዞ ከስጋ እርድ ተረፈ ምርቶች የውጭ ንግድ 121 ሚሊዮን ዶላር ገቢም ተገኝቷል ነው የተባለው። ይህንን እንግዲህ ከአዲስ ማለዳ ነው ያገኘ ነው። ይህ እንግዲህ የ2014 በጀት ዓመት ወደ ውጭ ከተላከ የስጋና እንዲሁም ደግሞ እርድ ተረፈ ምርቶች 121 ሚሊዮን ዶላር ገቢ ነው የተገኘው። ኢትዮጵያ የእንስሳት ልማት ኢንስቲትዩት ለአዲስ ማለዳ አስታውቋልም። የኢትዮጵያ እንስሳት ልማት ኢንስቲትዩት ኮሚኒኬሽን ዳይሬክተር ደበሌ ለማ ለአዲስ ማለዳ እንደገለጹት በ2014 በጀት ዓመት ኢንስቲትዩቱ የተለያዩ ምርቶችን በሁለት ንዑስ ክፍል ከፍሎ ወደ ውጭ ሀገራት በመላክ የተሻለ ገቢ አስመዝግቧልም ነው የተባለው። ከሐምሌ 1 2013 እስከ ሰኔ 30 2014 ባሉት ጊዜያት በመጀመሪያው ንዑስ ክፍል 15510 ቶን የበግና የፍየል ስጋ ከ2100 ቶን በላይ የዳልጋ ስጋ እንዲሁም ከ2600 በላይ የእርድ ተረፈ ምርት ከ4900 ቶን በላይ የአህያ ስጋ በድምሩ ከ22689 ቶን በላይ ስጋና የእርድ ተረፈ ምርት ወደ ውጭ ሀገራት መላክ መቻሉን ነው ዳይሬክተሩ የጠቆሙት። እንግዲህ ከዚህ ጋር ተያይዞ ኢንስቲትዩቱ በ2014 በጀት ዓመት በተለያዩ እንግዲህ ከዚህ ከስጋ ጋር በተገናኘ በተላኩ ምርቶች ላይ ጥሩ ትርፍ እንዳገኘ ነው ለማየት የቻል ነው። 18348 ቶን ስጋና የእርድ ተረፈ ምርት ለመላክ አቅዶ የነበረ ሲሆን ከእቅድ አንጻር ከ4000 ቶን በላይ ምርት መላክ እንደተቻለ እና የተሻለ ውጤት ማስመዝገብ መቻሉም ነው የተገለጸው። በሁለተኛው ንዑስ ክፍል እንዲሁም በ13.4653 ቶን በላይ ማር፣ ከ233 ቶን በላይ ሰም እንዲሁም ደግሞ ከ342 ቶን በላይ የአሳ ምርት ከ229 ሚሊዮን ሊትር በላይ ወተት ከ6468 በላይ ቶን መኖ እንዲሁም ከ120220 ቶን በላይ የዶሮ ምርት በአጠቃላይ 96.62121 ቶን በላይ ምርት እንደተላከ እና ከ2 ሚሊዮን ዶላር በላይ ገቢ መገኘት መቻሉን ተገልጿል። በአጠቃላይ ከሁሉም ንዑስ ክፍል 121 ሚሊዮን ዶላር ገቢ የተገኘ ሲሆን 95% የሚሆነው ምርት የተባበሩት አረብ ኤምሬት እና ሳውዲ አረቢያ ነው የተላከው። ቀሪው 5% ደግሞ ወደ ተለያዩ የውጭ ሀገራት እንደተላከ ዳይሬክተሩ ገልጸዋል ማለት ነው። እንግዲህ ከዚህ ጋር ተያይዞ
ብዙ ሰዎች በቀላሉ የተለያዩ ምርቶችን በተለይ ከስጋ ጋር በተገናኘ የእርድ ምርቶችን ወደ አረብ ሀገር መላክ ይችላሉ። በጣም ከባድ የሚባል አይደለም። አንዳንድ መስፈርቶችን በማሟላት ከዛ ንግድ ፍቃድ በማውጣት በተለይ ደግሞ የአትክልት ኤክስፖርት ላይ መስራት ይቻላል። መሬቶችን በመከራየት የግድ መሬቱ የእናንተ መሆን አይጠበቅበትም። መሬቱን ተከራይታችሁ በኪራይ መሰራት የሚችል ነው። ከዛ በኋላ ደግሞ ወደ ተለያዩ በተለይ ደግሞ የአረብ ሀገራት የዱባይ ዱባይ በጣም ብዙ ምርቶች ይላካሉ። ስጋ እንግዲህ 95% በመቶ ወደ ዱባይ ነው የተላከው፣ እንዲሁም ደግሞ ወደ ሳውዲ አረቢያም። በአጠቃላይ ግን ሌሎች አካባቢዎችም እንዳሉ ሆነው ዱባይ ላይ የተለያዩ ቃሪያ እንዲሁም የሚበሉ ፎሶሊያን ጨምሮ ሌሎች ምርቶች ይላካሉ። እነዚህን አምርታችሁ በተለይ አዲስ አበባ ዙሪያ ላይ ኤክስፖርት የሚደረግ ስለሆነ ለትራንስፖርት ቅርብ እንዲሆን፣ ሳይበላሽ እንዲደርስ፣ እንዲሁም ደግሞ ለስታንዳርዱም ቅርብ እንዲሆን በሚል የግድ ኤርፖርት ያለበት አካባቢ ቢሆን ይመረጣል። የግድ ተጭኖ መሄድ እቃ ከሆነ በካርጎ የሚላክ ስለሚሆን ማለት ነው። ለዛ አዲስ አበባ ዙሪያ ወይም ደግሞ ባህርዳርም ከሆናችሁ ዘው በአቅራቢያችሁ የሆነ የካርጎ አገልግሎት የሚሰጥበት ኤርፖርት አካባቢ ነው መሆን የሚጠበቅባችሁ። ስለዚህ እዛ አካባቢ ኤርፖርት አካባቢ መሆን ግድ ይላል ማለት ነው። እዛ አካባቢ ሆናችሁ መሬት በኪራይ እንዲሁም ደግሞ እየዘራችሁ እርሻ በማድረግ ዘመናዊ ማድረግ ይቻላል። ከዛም ተደራጅታችሁ ማድረግም ይቻላል። ከባንክ ጋር መስራትም ይቻላል። በኢንሹራንስ ቦታውን የሄርብ ኢንሹራንስ ገብታችሁ መስራትም ትችላላችሁ። ከባድና ውስብስብም አይደለም። ከእናንተ የሚጠበቀው የተወሰነ ኮሚትመንት ወይም ደግሞ የስራ ፍላጎት ብቻ ነው የሚሆነው። ከዛ በኋላ አንድ ላይ መስራት ነው የሚቻለው። ኤክስፖርት ማድረግ ይቻላል። ባንኮች ይተባበራሉ። መንግስትም በዚህ ዘርፍ በጣም ድጋፍ ያደርጋል፣ ዶላሩን ስለሚፈልገው ማለት ነው። እና ወደዚህ ዘርፍ ገብታችሁ እንድትሳተፉ ከዚህ በፊት መዘገባችሁ የሚታወቅ ነው። አሁንም ደግሞ ተጠናክሮ የገበያ በጣም እየደራ ስለሆነ መስራት እንድትችሉ ነው። ደብረ ማርቆስ ኤርፖርት ግንባታ ቁፋሮና ቦታ ጠረጋ መጀመሩ ተገልጿል። ከአዲስ አበባ ኤርፖርቶች መካከል አንዱ የሆነው የደብረ ማርቆስ ኤርፖርት ግንባታ ሂደት በቁፋሮ እንዲሁም ቦታ ጠረጋ ላይ መሆኑን የኢትዮጵያ አየር መንገድ ለአዲስ ማለዳ መግለጹን እኛም ከዛ አግኝተናል። ግንባታውን ለመጀመር የታቀደው በፈረንጆች መስከረም 15/21 ቢሆንም የግንባታ ቦታው በአርሶ አደር ሰብል በመሸፈኑ ምክንያት ነው ተብሏል። ስራው በታሰበው ጊዜ አልተጀመረም ያለው ተቋሙ፣ ይህንን በመሆኑ ስራው የተጀመረው በፈረንጆቹ ጥር 16/22 ነው ማለት ነው፣ በቅርብ ለዛም ነው የዘገየው ተብሏል። እንግዲህ ደብረ ማርቆስ ኤርፖርት ሲያልቅ ወደዛ የሚደረገው በረራ በተለይ ወደ ሰሜኒቷ የሀገሪቷ ክፍል ለሚደረጉ የተለያዩ የንግድና ሌሎችም የጉዞ ጉዳዮች በጣም አማራጭ ሊሆን ይችላል፣ አማካይ ቦታ ላይ ስላለ። በቀጣይ እንግዲህ የተለያዩ መረጃዎችን ወደ እናንተ ይዘን ብቅ የምንል ይሆናል። ስለምሰጡን አስተያየት ከልብ እናመሰግናለን። በያላችሁበት መልካም ጊዜ መልካም ቀን ይሆንላችሁ።